በዛሬው የምርጥ 10 ፕሮግራማችን የኢትዮጵያ ፕሪሚየር ሊግ መጀመርን ተንተርሰን በኢትዮጵያ ፕሪሚየር ሊግ ውስጥ ከፍተኛ ተከፋይ ሆኑ ወን የእግር ኳስ ተጫዋቾችን እንመለከታለን። 10ኛ በኢትዮጵያ ፕሪሚየር ሊግ ከፍተኛ ተከፋይ ከሆኑ ተጫዋቾች ዝርዝር ውስጥ 10ኛ ደረጃ ላይ ተቀመጠው ሃይማኖት ወርቁ ሲሆን በብር 100,000 ወራሃዊ ክፍያ ከሐዋሳ ከነማ ወላይታ ዲቻ። 9ኛ የኤሌክትሪኮቹ አዲስ ነጋሽ በኃይሉ ተሻገር ተስፋዬ መላኩ ወራሃዊ ደሞዛቸው 108,333 ብር ነው። 8ኛ ሶሶሆ ሜንሳ ሐዋሳ ከተማ ወራሃዊ ክፍያው 114,500 ብር። 7ኛ ጀማል ጣሰው ወራሃዊ ክፍያው 123,000 ብር ከጅማ አባቡና ወደ ድሬዳዋ ከተማ። 6ኛ ራምኬሎሎክ ዴ ከቅዱስ ጊዮርጊስ ፋሲል ከተማ ወራሃዊ ደሞዙ 125,000 ብር። 5ኛ ባዬ ገዛ 125,385 ብር ወራሃዊ ክፍያው ሲሆን ከመከላከያ ወደ ሲዳማ ቡና። 4ኛ ምን ያህል ተሾመ ደሞዙ 133,590 ብር በወር ከቅዱስ ጊዮርጊስ ወደ ወልዲያ። 3ኛ ሳምሶን አሰፋና አህመድ ረሺድ በድሬዳዋ ከተማ አንተነ ተስፋዬ ደግሞ በሲዳማ ቡና በወራዊ ደሞዛቸው 153,850 ብር 3ኛ ደረጃ ላይ ተቀምጧል። 2ኛ ጄኮ ፔንዜ ፔንዜ ደሞዙ 165,385 ብር ክለቡ ደግሞ አዳማ ከተማ። 1ኛ ዳዊት እስጢፋኖስ ከድሬዳዋ ከተማ ወደ ፋሲል ከተማ ሲዛወር በወራዊ ደሞዝ 166,922 ብር ሂሳብ ሲሆን የምርጥ 10 ቁጥር 1 ተከፋይም እሱ ሆኗል። በነገራችን ላይ በዚህ ምርጥ 10 የቅዱስ ጊዮርጊስ እግር ኳስ ክለብ ተጫዋቾች አልተካተቱም። ምክንያቱም ክለቡ ባለው የውስጥ አሰራር የተጫዋቾቹን ወራዊ ደሞዝ ስለማያሳውቅ ነው። ምርጥ 10ችን ተጠናቀቀ። ሰላም ሁኑ።